ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የሶማሌላንድ ፕሬዝዳንት ጽህፈት ቤት ልዩ መልእክተኛ ዛሬ ባወጣው መግለጫ ከኢትዮጵያ ጋር የተፈረመውን ስምምነት ሶማሊያ ለማጥላላት የምታደርገውን ጥረት እንደሚያወግዝ ገለጸ እንደ ኤሮፓውያን አቆጣጠር 1991 ጀምሮ ከሶማሊያ ጋር ያለውን ውህደት ሶማሌላንድ እንዳቋረጠች ያተተው መግለጫው ሶማሊያ እንደምትወራው ሳይሆን እንደራስ ገዝ ሉዓላዊ ሀገር በተደጋጋሚ ከሶማሊያ ጋር ከስምምነት መድረሷንና መቼም ቢሆን የሶማሊያ ፌደራል ግዛት አካል ሆና እንደማታውቅ አክሏል። ሶማሌላንድ የሁለትዮሽ ስምምነቶችን ለመፈራረም የሶማሊያን ይሁንታ ትፈልጋለች የሚለው ግልጽ ውሸት ነው ሲል መግለጫው ያስነበበ ሲሆን ኢትዮጵያን ጨምሮ ከሌሎች ሀገራት ጋር ራሷን ችላ ግንኙነት ስትመሰርት እንደቆየችና ካሁኑ ስምምነትን በፊት ውጤታማ የሆኑ የሁለትዮሽና ዓለም አቀፍ ስምምነቶችን በራሷ ስትፈራረም እንደነበረ አስፍሯል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ቅዳሜ ዕለት ኢትዮጵያና ሶማሌላንድ ከአንድ ሳምንት በፊት የተፈራረሙትን ስምምነት ለመሻር ያለመ ህግ በፊርማቸው ማጽደቃቸው ይታወሳል። ዛሬ ለሁለት ቀናት ይፋዊ የሥራ ጉብኝት ኤርትራ ገብተው በፕሬዝዳንት ኢሳያስ አፈወርቂ አቀባበል የተደረገላቸው ፕሬዝዳንት መሐመድ ቅዳሜ የፈረሙት ህግ ስምምነቱን ህጋዊ መሰረት እንዳይኖረው ያደርጋል ብለዋል። በኤክስ ወይም ትዊተር ገጻቸው ህጉ ህብረታችንን ሉዓላዊነታችንንና ግዛታዊ አንድነታችንን ለማስጠበቅ ያለንን ቁርጠኝነት ያሳያልን ብለዋል። ባለፈው ሳምንት ሰኞ ዕለት ኢትዮጵያን በኤደን ባህረ ሰላጤ ላይ ዘላቂና አስተማማኝ የባህር ኃይል ቤዝ እና የወደብ አገልግሎት በሊዝ የምታገኝበት ስምምነት ከሶማሌላንድ ጋር መፈራረሟ ተገልጾ ነበር። ራስ ገዝ ሆና የምትተዳደረው ነገር ግን ሶማሊያ የግዛት አካል ናት የምትላት ሶማሌላንድ በስምምነቱ ከኢትዮጵያ አየር መንገድ ከሊዙ የሚታሰብ ድርሻ እንዳገኘችም የተገለጸ ሲሆን ፕሬዝዳንቷ ሙሴ ቢሂ አብዲ በስምምነቱ ኢትዮጵያ እውቅና እንደምትሰጣቸው ተናግረዋል። የኢትዮጵያ መንግስት ግን በሂደት ሶማሌላንድ እውቅና ለማግኘት የምታደርገውን ጥረት በጥልቅ አጢኖ አቋም የሚወስድበትን አግባብ እንደሚያካትት ብቻ ነው የገለጸው። ከስምምነቱ በኋላ ሶማሊያ በተደጋጋሚ ተቃውሞዋን ያሰማች ሲሆን በኢትዮጵያ የሚገኙትን አምባሳደሯንም መጥራቷ ይታወሳል። ሶማሊያ ዓለም አቀፍ አካላት በጉዳዩ እንዲደግፏት ጥሪ አቅርባ የነበረ ሲሆን የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረት የሶማሊያ ሉዓላዊነት እንዲከበር ጥሪ አቅርቦ ነበር። ዛሬ የሶማሌላንድ የመከላከያ ሚኒስቴር ከኢትዮጵያ ጋር የተፈረመውን ስምምነት ፕሬዝዳንቱ ካቢኔያቸውን ሳያማክሩ የፈረሙት ነው በማለት ተቃውመው ከስራቸው መልቀቃቸውን የተለያዩ ዓለም አቀፍ የመገናኛ ብዙሃን ተቋማት ዘግበዋል። ኢትዮጵያ የጦር ሰፈር ወይም ቤዝ መገንባት የምትፈልገው የመከላከያ ሚኒስትሩ አብዲ ቃኒ መሐመድ አተየ የመጡበት አውዳል ግዛት በሚገኘው ሉጋያ የተባለ የወደብ ከተማ መሆኑም የተዘገበ ሲሆን የፕሬዝዳንቱ ካቢኔ ስምምነቱን ከመገናኛ ብዙሃን የሰማኑ ማለታቸውም ተገልጿል። የአዲስ አበባ ፖሊስ ኮሚሽን ከዛሬ ጀምሮ በመዲናዋ ሞተር ሳይክሎችና ከሁለት በላይ የሆኑ ከባድ ተሽከርካሪዎች ማሽከርከር የማይችሉባቸው መንገዶችን ይፋ አደረገ። ከልከላው ከቦሌ በኦሎምፒያ መስቀል አደባባይ ብሔራዊ ቤተመንግስትና 4 ኪሎ በሁለቱም አቅጣጫ ያሉ መንገዶችን እንደሚያካትት ኮሚሽኑ ትላንት ባወጣው መግለጫ ተጠቁሟል። በመንገዶቹ ሞተር ሳይክልና ከሁለቱም በላይ ከባድ ተሽከርካሪ እንዳይተላለፍ የሚከለከለው ደህንነትን ለማስጠበቅና የትራፊክ ፍሰትን ለማሻሻል መሆኑን የትራፊክ ማኔጅመንት ባለስልጣን በፌስቡክ ገጹ አስታውቋል። ቃና ስለ ምክንያቱ ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም። ኮሚሽኑ በመንገዶቹ ላይ የትራፊክ ፍሰቱን ለማሻሻል የሚያስችሉ ዓለም አቀፍ ይዘት ያላቸው የትራፊክ ምልክቶች መተከላቸውን ገልጿል። አሽከርካሪዎች በተጠቀሱት መንገዶች ከታህሳስ 29 ቀን 2016 ዓ.ም ጀምሮ መንቀሳቀስ እንደማይችሉ አውቀው ሌሎች አማራጭ መንገዶችን እንዲጠቀሙ ገልጿል። አክሎም ክልከላውን በሚጥሱ አሽከርካሪዎች ላይ ጠንካራ እርምጃዎች እንደሚወስድም ተጠቁሟል። የፌደራል አቪዬሽን አስተዳደር በአሜሪካ አየር መንገዶች ስር ያሉ ወይም በአሜሪካ የሚገኙ የተወሰኑ ቦይንግ 737 ማክስ 9 አውሮፕላኖችን በጊዜያዊነት ማገዱን ገለጸ። የአሜሪካው የአየር ማጓጓዣ ወይም አቪዬሽን ዘርፍ ተቆጣጣሪ የሆነው አስተዳደሩ ቅዳሜ ዕለት መግለጫውን ያወጣው የአላስካ አየር መንገድ የማክስ 9 ስሪት አውሮፕላን ከፖርትላንድ ለበረራ ከተነሳ በኋላ የአውሮፕላኑን መክፈቻ የሸፈነ ፓነል ተገንጥሎ በመውደቁ ነው። ፓነሉ ሲገነጠል በአውሮፕላኑ አካል በተፈጠረ ክፍተት ውስጥ ክፍሉ ግፊት በመቀነሱ አውሮፕላኑ ወደ ተነሳበት ቦታ ተመልሶ ለማረፍ ተገዶ የነበረ ሲሆን በተሳፋሪዎች ላይ የደረሰ ከባድ አካል ጉዳት ግን የለም። በአሜሪካ ኦሪገን ግዛት የሚገኝ አስተማሪ ትላንት የወደቀውን የአውሮፕላን አካል ቤት ውስጥ ማግኘቱን ለአሜሪካ የትራንስፖርት ደህንነት ተቋም አሳውቋል። ይህም በበረራው ዙሪያ የሚደረገውን ምርመራ ያግዛል ተብሏል። የፌደራል አቪዬሽን አስተዳደር የታገዱት የማክስ 9 ስሪት አውሮፕላኖች ወደ በረራ ከመመለሳቸው በፊት አስቸኳይ ፍተሻ እንዲደረግባቸው አዟል። ፍተሻው ከ4 እስከ 8 ሰዓታት እንደሚፈጅ የተገለጸ ሲሆን ትዕዛዙ በዓለም አቀፍ ደረጃ ወደ 171 አውሮፕላኖችን እንደሚመለከት መግለጫው አክሏል። የተቋሙ አስተዳዳሪ ማይክ ዊቴከር የውሳኔ አሰጣጣችን ደህንነት መር መሆኑን ይቀጥላል ያሉ ሲሆን የብሔራዊ የትራንስፖርት ደህንነት ቦርድ በአላስካ አየር መንገድ በረራ ላይ ስለተፈጠረው ክስተት በሚያደርገው ምርመራ ተቋማቸው እንደሚያግዝም አክሏል። ከ11 ቀናት በፊት የቦይንግ 737 ማክስ ስሪት አውሮፕላን የበረራ መቆጣጠሪያ ስርዓት ውስጥ ሊላላ የሚችል ብሎን ላይ አየር መንገዶች ፍተሻ እንዲያደርጉ የአሜሪካ የፌደራል አቪዬሽን አስተዳደር ከቦይንግ ኩባንያ ጋር በመሆን ማሳሰባቸው የሚታወስ ነው። ቦይንግ የ737 ማክስ ስሪት አውሮፕላኖቹ ጥራትና ደህንነት ላይ ላለፉት ዓመታት በተደጋጋሚ ችግሮች ሲያጋጥሙት ቆይተዋል። ከማክስ 9 አጠርና አነስ የሚሉት የቦይንግ 737 ማክስ 8 አውሮፕላኖችም ከዚህ በፊት በኢንዶኔዥያው ላየን ኤር እና በኢትዮጵያ አየር መንገድ በረራዎች በወራት ልዩነት ውስጥ በተፈጠረና ወደ 346 ሰዎችን ለሞት በዳረገ የመከስከስ አደጋ ለ20 ወራት ከበረራ ታግደው ቆይተው እንደ አውሮፓውያን አቆጣጠር በ2020 ወደ በረራ መመለሳቸው የሚታወስ ነው። ከ140 በላይ አውሮፕላኖች ያሉት የኢትዮጵያ አየር መንገድ ከወር በፊት በነበረው በዱባይ ኤር ሾው 20 ቦይንግ 737 ማክስ አውሮፕላኖችን ጨምሮ 31 አውሮፕላኖች ለመግዛት ከአውሮፕላን አምራቹ ቦይንግ ጋር ከስምምነት መድረሱ የሚታወስ ነው።